የኮሮና ቫይረስ ልባችንን ባዘን ሰብሮታል ሲሉ የአሜሪካው ፕሬዝዳንት ጆ ባይደን ተናገሩ። የአሜሪካው ፕሬዝዳንት ጆ ባይደን የኮሮና ቫይረስ ባለፈው አንድ አመት በአገራቸው ልብ የሚሰብር ጉዳት ማድረሱን ተናግረዋል። ወረርሽኙ ከተከሰተ ጀምሮ እስከ ትናንት ማታ 500,071 አሜሪካውያን በበሽታው ህይወታቸው አልፈዋል። በአገሪቱ ከ28 ሚሊዮን በላይ ህዝብ በኮሮና ቫይረስ ተጠቅቷል። በዋይት ሀውስ ግቢ ከፍተኛ የመንግስት ባለስልጣናት በተገኙበት በህሊና ጸሎት ሻማ በማብራት ህይወታቸውን ላጡ ሰዎች ሀዘን የመግለጽ ስነስርዓት ተከናውነዋል። ፕሬዝዳንት ባይደን በሁሉም የፌዴራል መንግስት ተቋማት የአገሪቱ ሰንደቅ ዓላማ ለአምስት ቀናት ዝቅ ብሎ እንዲውለበለብም ትእዛዝ ሰጥተዋል። ፕሬዚዳንቱ ባደረጉት ንግግር በኮሮና ቫይረስ የሞቱ አሜሪካውያን ቁጥር በአንደኛውና ሁለተኛው የዓለም ጦርነት እንዲሁም በቪየትናም ጦርነት ከሞቱት ይበልጣልም ብለዋል። አሜሪካውያን ህይወታቸውን ያጡ ወገኖቻችንን እናስታውስ፣ ኮቪድ-19ን በጋራ እንከላከል ማለታቸውን ቢቢሲ በዘገባው አካቷል። This nation will smile again. This nation will know sunny days again. This nation will know joy again. And as we do, we'll remember each person we've lost. The lives they lived, the loved ones they left behind. እንደ ሀገር እንዲህ አይነት መጥፎ ዕጣ መቀበል አንችልም ሲሉ የጠቀሱት ፕሬዚዳንቱ ሀዘን ከላያችን እንዲርቅና አሜሪካ ፈገግታዋ እንዲመለስላት እንሰራለን ማለታቸውንም ዘገባው አመልክቷል።